የሀገር መከላከያ ሰራዊትን በመቀላቀል የኢትዮጵያን ጠላቶች ለመመከት ተዘጋጅተናል ሲሉ የደሴ የከተማ ወጣቶች ተናገሩ። ተቋሙን ለሚቀላቀሉ የደሴ የከተማ ወጣቶችም አሸኛኘት ተደርጎላቸዋል። ተመስገን አሰፋ ተጨማሪውን ይዟል። የሀገርን ጥሪ ተቀብለው የኢፌዴሪ መከላከያ ሰራዊትን ለሚቀላቀሉ የደሴ ከተማ ወጣቶች ደማቅ አሸኛኘት ተደርጎላቸዋል። ወጣቶቹ ለእናት ሀገራችን በችግሯ ጊዜ ቀድመን መስዋዕት ልንሆንላት አለንልሽ በማለት መከላከያን ለመቀላቀል ወሰነናል ብለዋል። ይህንን ያደረግነውም ያለማንም አስገዳጅነት በራሳችን ፈቃድ ነው ሲሉ ተናግረዋል። በታሪክ አጋጣሚ የሚገኝ እድል እለዋለሁ። ምክንያቱም እናቶቻችን፣ አባቶቻችን፣ ቅድመ አባቶች፣ እናቶች፣ አያቶቻችን ያቆዩልንን ሀገር እኛ እንደ ታሪክ ደግሞ የራሳችንን ታሪክ ሰርተን ማለፍ ስላለብን እንደምታዩ ይህ ሁሉ ወጣት እዚህ በነቂስ ወጥቶ የመጣው የእናት ሀገር ጥሪውን ያለማንም ደጋፊ፣ ያለማንም አዛዥ፣ ያለማንም ጎትጓች በስሜትና በሀገራዊ ፍቅር ስለሆነ እኔም የዚህ ወጣት አካል አንዱ ስለሆንኩ እጅግ በጣም ሀፒነስ እጅግ በጣም በደስታ ነው ተቀብዬ የወጣሁት። አሮጊት እናት አለችኝ፣ ሽማግሌም አባት አለኝ። ቤት ባዶ ቤት ናቸው። በፍቃደኝነት ነው የሸኙኝ መርቀው። የሽማግሌ ምርቃን ተቀብዬ ነው የወጣሁት ከቤቴ። ብሩህ ተስፋ ነው ከዚህ በኋላ ያለን እንጂ እንደነዛኛዎቹ ያመጡብን መከራና ስቃይ እንደ ሌሎቹ ወንድሞቻችን ገፈት ቀማሽ አንሆንም። ከዚህ በኋላ ወጣቱ ተነስቶ ሆ ብሎ መሰለፍ ነው ያለበት። ሀገር ማለት ለእኔ እናቴ ሁሉ ነገሬ ናት። ሀገር ካለ ሁሉ እኔም አለ እኖራለሁ። ስለዚህ ጁንታን እንገላለን፣ እንደመስሳለን። ወጣቶቹ እንደሚሉት ሀገራችን ጠላቶቿ ቢበዙም በልጆቿ ጀግንነት ከፍ ብላ ትታያለች። የኢትዮጵያን ጠላቶች ለመመከትና ሀገራችን ተከብራ እንድትኖር ለመስራት ከወዲሁ ተዘጋጅተናልም ብለዋል። ህይወቴን እስከ መስጠት ምን ልበልህ? ከህይወት በላይ ምን አለ የሚያሳሳና የሚያሰስት ነገር? አገሬ ለእኔ እንኳን አይደለም እፈልግሃለሁ ብላኝ ጠላት ወሯት አገር ከጆች ባንዳዎች የውስጥ አውሬዎች ይዘዋት ይቅርና አያቶቻችን እኮ እንደ ዛሬው ቴክኖሎጂ ባረቀቀበት ዘመን በጋሻ በጦር በጎራዴ ነው የመለሱት። አሁንማ ይህ ወጣት በቴክኖሎጂ ታግዞ በትምህርት ታንጾ ነው ያለው። ይህን አጋጣሚ ተጠቅሞ ታሪክ መስራት አለበት የሚል እምነት አለ። በመከላከያ በሚሰጠው ተቋም በሚሰጠው የሙያ እድል ተጠቃሚ እንደምንሆን ቁጭ ብለን አይደለም ስርዓት ምናምን እያለን ራሳችንን ማስቀመጥ የለብንም። ተቋሙን ገብቶ ማየት ነው መጀመሪያ። የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል በከተማ ያሉ ወጣቶች በራሳቸው ፈቃድ የመከላከያ ሰራዊትን ለመቀላቀል እያሳዩት ተነሳሽነት የሚደነቅ ነው ብለዋል። በከፍተኛ ወኔና ፍላጎት ነው፣ ሞራል ባለው መንገድ ነው የተንቀሳቀሰ ያሉት። እጅግ የሚገርም ድባብ ነው የሚታየው። እነዚህ ወጣቶች በአጠቃላይ ለሀገር መከላከያ ሰራዊት አቅም ከመሆን በላይ በአጠቃላይ የውጭ ኃይሎችንም ቢመጡ መከላከያ ሰራዊታችን በማጠናከር በኩል በተለይ የአማራ ወጣት በከፍተኛ እየተንቀሳቀሰ ነው ያለው። ወጣቶች የሀገር መከላከያ ሰራዊትን በመቀላቀል ለሀገር ደጀን እንዲሆኑ አቶ አበበ ገብረ መስቀል ጥሪ አቅርበዋል። የሀገር መከላከያ ሰራዊት የሁሉም የሀገራችን መገለጫ ነውና ወጣቱ አሁንም መከላከያ ሰራዊትን በማጠናከር በኩል የበኩሉን አስተዋጽኦ መጫወት አለበት። ሀገራችን የበለጠ ሉዓላዊነት እንዲከበር ከተፈለገ፣ እንደነዚህ አይነት ሽፍቶችን ለማጥፋት ከተፈለገ ከምንም በላይ የመከላከያ ሰራዊት ውስጥ ገብቶ ወጣቱ እንዲሳተፍ ነው ጥሪዬን የማቀርበው።